ጤናችሁ ሁሉ ሰላም ሁሉ መልካም እኔ ያለው እግዚአብሔር ይመስገን ያለው ዛሬ እንግዲህ የምናየው እንዴት አርገን በዩቲዩብ ባወር የምናገኘውን ገቢ ሁለት ጥፍ ወይም ደግሞ ከሁለት ጥፍ በቃ ሶስት ጥፍ ብዙ ብቻ ባወር የምናገኘውን ደብል ደብል እንዴት አርገን መቀበል እንችላለን የሚለውን አሳያችኋለሁ ሜቢ ሌላ ቪዲዮዎች ላይ ዩቲዩበሮች አሳይቷችሁ ሊሆን ይችላል ግን አዲስ ሆናችሁ ካላችሁ እንዴት ይሄን ማድረግ እንደምችል አሳያችኋለሁ ማለት ነው ለመጀመሪያ ጊዜ ወደ ቻናሌ መጣችሁ ካላችሁ የቻናሌ ስም ፓስፖርት ዩብሎ የኔ ስም ደግሞ ፓስሌል ይባላል በቻናሌ ላይ የተለያዩ የዩቲዩብ ኮርሶችንና የኦንላይን ስራዎችን አስተምራለሁ ማለት ነው ፕሌሊስት የሚለውን ነክታችሁ ከዛም በኋላ እየሰራዋቸውን ስለ ዩቲዩብ እና ስለ ኦንላይን ስራ ከፋፊ ያስቀምጣለሁ የተመቻችሁን ገብታችሁ ማየት ትችላላችሁ ማለት ነው እሻውን ቀጥታ ወዴት እንደዳለ ማለት ነው ወደ ዩቲዩብ ስቱዲዮ ላይ እንገባለን እናንተ ዩቲዩብ ስቱዲዮ ላይ ትገባላችሁ ማለት ነው ልክ ዩቲዩብ ስቱዲዮ ላይ ስገቡ እንደዚህ ይመጣላችኋል ያው እንግዲህ ሞኔታይዝ ሆነላችሁ ሰዎች ነው ማሳየው ማለት ነው ከዛም በኋላ አንድ ቪዲዮ እንመርጣለን ለምሳሌ የተመቻችሁን ቪዲዮ ትመርጣላችሁ እኔ መጀመሪያ ያለውን መረጥኩት እሺ ተመልካቾች ልክ ወደ ቪዲዮ እንደገባ ማለት ነው ልክ እዚህ ጋር የስክሮል መልክታለች እሷን ወደ ታች ዝቅ ስናረገው ከዛ እዚህ ጋር ሞኔታይዜሽን ይላል ሞኔታይዜሽን የሚለው ላይ አንዴ እናቀዋለን ማለት ነው እሺ ተመልካቾች እንግዲህ ሞኔታይዜሽን ስከፍተናል ከዛም በኋላ እሱኛን አንዴ ስክሮል ዳውን እናረጋለን ያው ሁሉ ጊዜ ይሄንን ቼክ ማድረግ አለብን ማለት ነው ኦቨርሌ ከስር እንጂ በቴክስት መልኩ በፒክቸር መልኩ ይመጣል ማስታወቂያ እንዲሁም ደግሞ በጎን እንደዚህ ይመጣል እንዲሁም ደግሞ ስኪፕ የሚደረጉ ቪዲዮዎች አሉ ማለት ነው እነሱ ቲክ መሆናችሁን ቼክ ማድረግ አለባችሁ ከዛን እዚህ ጋር ደግሞ ሶስት ቲኮች አሉ ምንድነው ቢፎር ዱሪንግ እና አፍተር አሉ መሃል ልክ ቪዲዮ ሊጀምር ሲል የሚገባ ማስታወቂያ መሃል ላይ ያለ ማስታወቂያና ቪዲዮ ሊያልቅ አካባቢ ሲል ያለ ማስታወቂያ ነው እነሱ ማስታወቂያዎች ይገባሉ ማለት ነው ይሄ እንግዲህ እንደ ባይ ዲፎልት ነገር ነው ማለት ነው ኖርማል ነው ማለት ነው ነገር ግን እናንተ በዚህ ላይ ነው ደብል አርጋችሁ መታስገቡት ወር የምታገኙትን እጥፍ መታረጉት ከዛ እዚህ ጋር ማኔጅ ዊድሮልስ ምትለዋን ማኔጅ ዊድሮልስ ሚሊዮን አንዴ እንነካዋለን እሺ ተመልካቾች አሁን እንደዚህ ገብቷል ማለት ነው እንደምታዩት ማስታወቂያችን ደርድር ያለው ማለት ነው 13 ደቂቃ ላይ ስንት ማስታወቂያ ነው ያለው 1 3 6 ማስታወቂያ አለ ማለት ነው 6 ማስታወቂያ አሉ ይሄን እንዴት እንዳስገባው ታሳያችኋለሁ አሁን ለምሳሌ ይሄን ዲሊት ላርገውና ዲሊት አረጋዋለሁ ያስገባውቱን ማስታወቂያዎች እንዳለ ያው እንደነገርኳችሁ ዩቲዩብ በራሱ ሶስት ማስታወቂያዎችን ያስገባል መጀመሪያ መሃል ላይና መጨረሻ አካባቢ እናንተ ደግሞ ያንን አጥፍታችሁ በራሳችሁ ማረፍ ትችላላችሁ ማለት ነው ምንም ተታረጉት እዚህ ጋር አድ ብሬክ ምትላለች አድ ብሬክ ምትለዋን አንድ ስትነፋት እዚህ ጋር ማስታወቂያ ይገባል አያችሁት እዚህ ጋር አንድ ማስታወቂያ ገብቷል ማለት ነው ልክ ሲጀምር ከዛን ሁለተኛው ላይ ደግሞ ጣጋትሉና ለምሳሌ ከሁለት ደቂቃ በኋላ ያለው ላይ ታረጉታላችሁ ከዛን አሁንም አድ ብሬክ ትላላችሁ ማለት ነው አድ ብሬክ ያረጋችሁ በቃ ምንም ሊሚት የለውም ማለት ነው ጥላችሁ መክተት ነው ያ እንግዲህ የሚጠቅማችሁ ብራችሁን ማለት ነው ብራችሁን ኦቨር ያረጋላችኋል በየ ቶሎ ቶሎ ባታረጉት አሪፍ ነው ማስታወቂያውን በአሉ 10 ደቂቃ ከሆነ በየ3 ደቂቃ አካባቢ እንደዚህ አርጋችሁ ግን በጣም ብዙ ባይሆን ይመከራል ምክንያቱም ሰዎች ይሰላቻሉ ቪዲዮን አይተው አይተው በማን ማስታወቂያ አሁን ማስታወቂያ አሁን ማስታወቂያ ሲሆን መሰላቸት ስላለ እናንተ ራሳችሁ ማለት ነው ጠብቃችሁ ሰዓቱ ማስገባት አለባችሁ ማለት ነው ያው እኔ አሁን እዚህ ጋር አንዳረኩኝ ከዛም በኋላ መጨረሻ አካባቢ ላይ ደግሞ አንዳረጋለሁ ማለት ነው ልክ መጨረሻ ላይ ደግሞ አንድ ታረጋላችሁ አያችሁም 1 2 3 4 5 አስገባው ከዛም በኋላ ኮንቲኒው ትላላችሁ ማለት ነው ቀጥታ ኮንቲኒው እንዳላችሁት ከዛም በኋላ ሴቭ ታረጉታላችሁ እኔ ይሄንን አላደርገው ማለት ነው ከዚህ ወጥ ያረኩ ስላልነ ማለት ነው ከዛ ሴቭ ትሉታላችሁ ይቀመጣል ማለት ነው በዚህ ምክንያት ብራቱ ማሳደግ ትችላላችሁ አይ ቲንክ አሁን ላይ 35 1 ዶላር 35 ብር ነው መሰለኝ ነው 40 ብር ነው 35 ብር መሰለኝ እንግዲህ በዚህ መታገኙትን ብር ሁለት ጥፍ ሶስት ጥፍ ታረጉታላችሁ ማለት ነው ለምሳሌ ፊልም ምናምን ለምትለቁ ሰዎች ካላችሁ ማለት ዩቲዩበር ካላችሁ ፊልም የምትለቁ በዚህ መንገድ አሁን ለምሳሌ ነጻብራቅ የፊልም ሲለቁ ነው ማስታወቂያችን ይከታሉላ ግን እናንተ በየሁለት ደቂቃ ፊልም ላይ ሲሆን አስቡት በየሁለት ደቂቃ ይከተታል በየ 10 ደቂቃ ወይ ደግሞ 15 ደቂቃ 7 ደቂቃ ከዛም በኋላ 20 ደቂቃ ለምን አንዲት ታረጉት
ሰው ጋር ይሰራጭ በየሁለት ደቂቃ ሲሆን ሰው ፊልሙን ሳይመውት ምን ነው ማለት ማለት ነው ማስተውቂያው ነው ማለት ማለት ነው ያ ደግሞ ጭራሽ ሰዎች ከቻናላቹ ለቀው እንዲሄዱ እስከማድረግ ያህል ያስደብራል ማለት ነው ሰዎችን ላይስደብር ይችላል እናንተ ያሳያችሁ ሞኒታይዝ ይሆንላችሁ ሰዎች እኔ ባሳያችሁ መልክ ጋፕ ጋፕ እየፈጠራችሁ እንደዛ ማድረግ ትችላላችሁ ማለት ነው እንዲሁም ደግሞ በዚህ ላይ ደግሞ ሊዮንስ ሚስተር አለስ ማለት ነው ብራችሁ ኦቨር የምታረጉበት ማለት ነው በዚህ ላይ ሆኖ እዚች ላይ አድ ብሬክ በመታረጉበት ሳለይ ምን ቦታ ላይ አድ ብሬክ ማድረግ እንዳለባችሁ ሁሉ የሚያሳይ በቀጣይ ቪዲዮ እንሰራላችሁ ይሆናል አጭር ነገር ነው እንሰራላችሁ አይ ሆፕ እንደምትወዱ ተስፋ አረጋለሁ ማለት ነው ፕሊስ ሁላችሁም ቻናሌን ቪዲዮን ኮድዳችሁት ላይክ ያረጋችሁ ጥሩ ማለት ነው ሐሳባችሁንም ደግሞ ኮሜንት ላይ አስቀምጡልኝ እንሰራላችሁ መፈልጉት ዩቲዩብ ላይ ዩቲዩብ ላይ በተለይ ዩቲዩብ ላይ እንዲሰራላችሁ መፈልጉት ማንኛውም ጥያቄ አስቀምጡልኝ ማንቆና ምጭሎ ነገር ከሆነ ምሳራው ይሆናል ከዛም ቪዲዮስ ሰርች ይመለቀ ይሆናል ማለት ነው አይ ቪዲዮን እንደወደዳችሁ ተስፋ አረጋለሁ ፕሌሊስት የምትሉን በመንካት ደግሞ የሰሯቸው ያለፉ ቪዲዮዎች አሉ ስለ ኮምፒውተር ስለ ፎቶሾፕ አኒሜሽን የሚሰራው ቪዲዮ አለ የራስ ይፈጠራ እንዲሁም ደግሞ ያው ዩቲዩብ እና ኦንላይን ሰሩባችሁን ሰርቻለሁ ፕሌሊስት ሚለውን ገብታችሁ ማየት ይችላልላችሁ ወይም ደግሞ ይሄን ቪዲዮ ከመታየት ስር ዲስክሪፕሽን ላይ አለላችሁ ማለት ነው በቀጣይ ቪዲዮ በሌላ ርዕስ እስከምንገናኝ ሰላም ሁሉ ተመኘውላችሁ ቻው